በሻሸመኔ ከተማ ራሱን ሬንጀርስ ቡድን ብሎ የሚጠራ 35 አባላት ያሉት የማፊያ ቡድን በቁጥጥር ስር ውሏል። የሻሸመኔ ከተማ ሰላምና ጸጥታ ቢሮ ለኢትዮ ኤፍኤም እንዳስታወቀው በሞተር የታገዘ ከባድ ዝርፊያን ሲፈጽሙ የነበሩና ራሳቸውን ሬንጀርስ ሲሉ የሚጠሩ የማፊያ ቡድን አባላት ናቸው በቁጥጥር ስር የዋሉት ብሏል። ከዚህም በተጨማሪ ኮኔክሽኔ ጋር አበሩ ባላቸው ከ1000 በላይ ፖሊሶች ላይ እርምጃ መውሰዱን የኦሮሚያ ፖሊስ ኮሚሽንም አስታውቋል። ይህንንም መረጃ ወደ እናንተ እናደርሳለን። ሸገር ዳቦ ፋብሪካ ባለፉት 5 ወራት ውስጥ ብቻ 70 ሚሊዮን ብር ኪሳራ እንዳጋጠመውም አስታውቋል። መቃወጫ ያጣው የንጹሃን ግድያ አዲስ ግብረ ኃይል ከተቋቋመ በኋላም በመተከል የንጹሃን ግድያ ቀጥሏል። ግድያው ዞኑ በጊዜያዊነት በፌደራል መንግስት ስር የሚሆንበትን መንገድ እንዲመከርበት የሚጋብዝ መሆኑም ነው የታወቀው ተብሏል። ይህንንም የተመለከተ መረጃን ወደ እናንተ እናደርሳለን። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እንሆ በእለቱ የተሰሙ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ መረጃ የተሰኘው የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱም ሼር ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም ኮመንት ላይ አስቀምጡልን። ወደ መረጃዎቻችን አለፍን። ታሮ ሳለሙ ነኝ። በመጀመሪያም ኮኔክሽኔ ጋር አበሩ ባላቸው ከ1000 በላይ ፖሊሶች ላይ እርምጃ መውሰዱን የኦሮሚያ ፖሊስ ኮሚሽን አስታውቋል። በጸጥታ እና ፖለቲካ መዋቅር ውስጥ ሰርጎ በመግባት ሰዎችን አደራጅቶ በመያዝ ኮኔክሽኔ ጋር የሚሰሩ አካላትን ጨምሮ ከ1000 በላይ የፖሊስ አባላት ላይ የተለያዩ እርምጃዎች መውሰዱን ነው የኦሮሚያ ፖሊስ ኮሚሽን ያሳወቀው። ኮኔክሽኔ ስልት ውስጥ አንዱ የሽምቅ ኃይል ያሉት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳርሳ የቡድኑን ይህን መሰል አካሄድ በማጥናትና ሰፊ ግምገማ በማድረግ ከ1000 በላይ በሚሆኑ የፖሊስ አባላት ላይ የተለያዩ እርምጃዎችን በመውሰድ የማጽዳት ስራዎችን መስራታቸውንም አብራርቶ ገልጿል። በቡድኑ የጥፋት ተልእኮ አልፎ አልፎ የሚሳተፉ የሚጠረጠሩ፣ መረጃ የሚሰጡ፣ ከእነርሱ ጋር የሚያብሩ፣ ከጎሰኝነት ከአካባቢነት ተነስተው ከጸጥታ መዋቅርና አመራር ጋር በሚመሳጠሩት ላይ በየወቅቱ ግምገማዎች እየተካሄደ እርምጃ ይወሰዳል ሲሉም ኮሚሽኑ ተናግሯል። እንደሚታወቀው ኦነግ ሸኔ በኦሮሚያ ክልል በተለያዩ አካባቢዎች በንጹሃን ዜጎች ላይ ከፍተኛ ግፍና በደልን ሲፈጽም እንደነበረ ይታወቃል። ከፌዴራል መንግስቱም ጋር በተለያየ ጊዜ እሰጥ አገባ ውስጥ ሲገባ እንደነበረም የቅርብ ጊዜ መረጃ ነው። ሆኖም ግን ከዚሁ ጋር ተያይዞ በኦሮሚያ ክልል በሚገኘው የኦሮሚያ ፖሊስ ውስጥ የራስ ያላቸውን አካላቶች በመመርመል ከእነሱ ጋር በመሆን በክልሉ ላይ ዘላቂ ሰላም እንዳይኖር ከፍተኛ ጥረት ሲያደርግ እንደነበረም ይታወቃል። ይህንንም ተከትሎ ነው ከኦነግ ሸኔ ጋር አበሩ ባላቸው ከ1000 በላይ ፖሊሶች ላይ እርምጃ መውሰዱን የኦሮሚያ ፖሊስ ኮሚሽን የገለጸው። ወደ ሌላኛው መረጃችን አለፍን። በሻሸመኔ ከተማ ራሱን ሬንጀርስ ቡድን ብሎ የሚጠራ 35 አባላት ያሉት ማፊያ ቡድን በቁጥጥር ስር ውሏል። የሻሸመኔ ከተማ ሰላምና ጸጥታ ቢሮ ለኢትዮ ኤፍኤም እንዳስታወቀው በሞተር የታገዘ ከባድ ዝርፊያን ሲፈጽሙ የነበሩና ራሳቸውን ሬንጀርስ ሲሉ የሚጠሩ የማፊያ ቡድን አባላትን በቁጥጥር ስር መዋሉን ያስታወቀው የጽህፈት ቤቱ ኃላፊ አቶ ስንታየው ጥላሁን እንደተናገሩት ይህ የማፊያ ቡድን ከከተማዋ ወጣ ብሎ ባሉ የጨረቃ ቤቶች ይኖሩም የነበሩ ናቸው ተብሏል። አሁን ደግሞ ራሳቸውን የበለጠ በማደራጀት በጦር መሳሪያ በመታገዝ ተመሳሳይ ቁልፎችን በማስቀረጽ የግለሰብ ቤቶችን ሲበረብሩ፣ ባለሶስትና ባለሁለት እግር ሞተር ሳይክሎችን በመስረቅ በአጎራባሽ ክልል ጨምሮ እስከ ጠረፍ በመውሰድ ሲሸጡ እንደነበረም ነው የተናገሩት። የከተማዋ ፖሊስ ከህብረተሰቡ ጋር በመምከርም ባደረገው እልህ አስጨራሽ ጥረት ከ35 የቡድኑ አባላት ውስጥ 33ቱ በህግ ቁጥጥር ስር መዋላቸውንም አክለው ገልጿል። በከተማዋ ውስጥ ከቅርብ ጊዜያት ጀምሮ ከባድ የንጥቂያ የዝርፊያ ወንጀሎች መበራከታቸውን ተናግረው በስርቆት ያገኙትንም ባጃጆችና ሞተር ሳይክሎች ወደ አጎራባሽ ክልሎች እስከ ጠረፍ ድረስ በመውሰድ ሲሸጡ እንደነበረ ኃላፊው አክለው ገልጿል። ይህንን ተግባር ሲፈጽሙ የተገኙት ከከተማዋ ወጣ ካሉ የገጠር ከተሞች የመጡ እንጂ የከተማዋ ወጣቶች እንዳልሆኑ የሚናገሩት አቶ ስንታየው አሁን ጉዳያቸው በህግ እየታየም ነው ብሏል። የከተማዋ ነዋሪዎች በተደጋጋሚ በሰላም የመንቀሳቀስ ችግር እንዳለባቸው ሲናገሩ እንደነበረ አስታውሰው አሁን ግን ከፖሊስ መዋቅሩ ጋር በተደረገው የተቀናጀ ጥረት 33ቱን ይዘናል ብሏል። አቶ ስንታየው ሻሸመኔ ከተማ ከለውጡ በኋላ በኦሮሚያ ክልል ከሚገኙ ከተሞች መካከል በጸጥታ ችግር በተደጋጋሚ ስሟ የሚነሳ ከተማ እንደሆነች ይታወቃል። ሻሸመኔ የንግድ ከተማ እንደመሆኗ መጠን ከተለያዩ አካባቢዎች ብዙ ዜጎች ወደ ከተማዋ ይመጣሉ። ግብይትም ተገበያይተው ወደ የመጡበት አካባቢ ተመልሶ ይሄዳሉ። ሆኖም ግን ለውጥ መጣ ከተባለበት ጊዜ አንስቶ ሻሸመኔ ከተማ ለረጅም ጊዜያት ሰላም ርቋት ነበረ። ይህንንም ተከትሎ
ተከትሎ ነው እንግዲህ የተደራጁ አካላቶች በከተማዋ ከፍተኛ የሆነ የወንጀል ስራንና ዝርፊያን ሲፈጽሙ የነበረው በመሆኑም አሁንም ከተማዋን ለማረጋጋት እየተደረገ ባለው ጥረት ውስጥ ራሳቸውን ሬንጀርስ ሲሉ ሰይመው የከተማው ማህበረሰብ ሲያስጨንቁና ሲዘርፉ የነበሩት የተደራጁ አካላቶች በቁጥጥር ስር መዋላቸው ታውቋል። የነሱ በቁጥጥር ስር መዋል ደግሞ የከተማዋን ደህንነት ወደ ቀድሞ ነባራዊ ሁኔታ ለመመለስ የራሱ የሆነ ከፍተኛ አስተዋጽኦ አለውም ተብሎ ይታሰባል። ከተማዋ በተፈጸመባት ወንጀልና እንዲሁም ደግሞ ከቅርብ ጊዜያት ወዲህ በከተማዋ እየተከሰቱ ያሉ ነባራዊ ሁኔታዎች የንግድ ከተማ እንደመሆኗ መጠን ከተለያዩ አካባቢዎች መጥተው በከተማዋ ለመነገድና ራሳቸውን ለመቀየር የሚፈልጉና የሚጥሩ ባለሀብቶች ከተማዋን ለቀው እየሸሹ መሆናቸውም ይታወቃል። ያ መሆኑ ደግሞ በከተማዋ ላይ በኢኮኖሚው ዘርፍም ከፍተኛ ጉዳትን እንዳያሳድር ስጋት ፈጥሮም ነበረ። አሁን እየተወሰዱ ያሉ እርምጃዎች ግን ይሄንን ስጋት በመጠኑም በመቅረፍ ከተማዋን ወደ ቀድሞ መረጋጋቷ ለመመለስ የራሱን የሆነ አስተዋጽኦ እንደሚያበረክትም ተስፋ ይደረጋል። ወደ ሌላኛው መረጃችን አለፍን። ውድ ተመልካቾቻችን፣ ሸገር ዳቦ ፋብሪካ ባለፉት 5 ወራት ውስጥ ብቻ 70 ሚሊዮን ብር ኪሳራ እንደገጠመው አስታውቋል። ፋብሪካው ባለፉት 5 ወራት ውስጥ በነበረው ጊዜ ሙሉ በሙሉ በሚባል ደረጃ ወደ ምርት ሂደቱ በመግባት በቀን ከ700 እስከ 800 ሺህ ዳቦ በማምረት በአዲስ አበባና ዙሪያ ባሉት ከ400 በላይ ሱቆች ምርቱን እያከፋፈለ ይገኛል። ነገር ግን ፋብሪካው ላለፉት 5 ወራት በነበረው የምርት ሂደት ለ70 ሚሊዮን ብር ኪሳራ መዳረጉን ያስታውቀው፣ ምክንያቱ ደግሞ ፋብሪካው ለስንዴም ሆነ ለምርት ሂደቱ የሚያስፈልጉ ግብአቶች ዋጋ ዳቦ ከሚሸጥበት ዋጋ ጋር ሲነጻጸር በፍጹም እንደማይገናኝ የፋብሪካው የኮርፖሬት ኮሚሽንና ፕሮሞሽን ዳይሬክተር አቶ አብድራማን አመዲን ናቸው የተናገሩት። ፋብሪካው ለትርፍ ያልተቋቋመ ድርጅት ነው ያሉት አቶ አብድራማን፣ ነገር ግን ይህን ያክል ሊከስር አይገባም ነበርም ብሏል። ኪሳራው እንዳይቀጥልና ፋብሪካው እንዳይዘጋ መንግስት ከስንዴ ጀምሮ ለምርቱ የሚያስፈልጉ ግብአቶችን ማሟላት እንደሚኖርበትም እየተገለጸ ይገኛል። ፋብሪካው በአሁኑ ሰዓት በቀን ከአንድ ሚሊዮን በላይ ዳቦ የማምረት አቅም ቢኖረውም ዳቦውን ወደ ማከፋፈያ ሱቆች ማድረስ የሚያስችል የተሽከርካሪ እጥረት እንደገጠመውም ተናግሯል። በአሁኑ ሰዓት ሸገር ዳቦ ያመረታቸውን ዳቦዎች ወደ ማከፋፈያ ሱቆች ለማድረስ 50 የሚሆኑ ተሽከርካሪዎች ያስፈልጉታል። ይሁን እንጂ ፋብሪካው በአሁኑ ሰዓት ያሉት ተሽከርካሪዎች 20 ብቻ በመሆናቸው ችግር ገጥሞናልም ብሏል። ፋብሪካው ለአዲስ አበባ ከተማ አስተዳደር ድጋፍ እንዲያደርግልን ብንጠይቅም መፍትሄ ሊሰጠን ግን አልቻለምም ብሏል። ኢትዮ ኤፍኤም የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤት በዚህ ጉዳይ ዙሪያ ምላሽ እንዲሰጠው ተደጋጋሚ ጥረት ቢያደርግም እንዳልተሳካለት ነው ባወጣው መረጃ ላይ የገለጸው። ወደ መጨረሻው መረጃችን አለፍን። ውድ ተመልካቾቻችን፣ መቋጫ ያጣው የንጹሃን ግድያ ዛሬም በቤንሻንጉል ጉሙዝ ቀጥሏል። አዲስ ግብረ ኃይል ከተቋቋመ በኋላም በመተከል የንጹሃን ግድያ መቀጠሉ ይታወቃል። ግድያው ዞኑ በጊዜያዊነት በፌዴራል መንግስት ስር የሚሆንበትን መንገድ እንዲመከርበት የሚጋብዝ መሆኑንም ነው ኢሰመኮ የገለጸው። በቤንሻንጉል ጉሙዝ ክልል መተከል ዞን ተደጋጋሚ የንጹሃን ጭፍጨፋዎች ተፈጽመዋል። ጭፍጨፋዎች መፈጸማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜያትም አረጋግጧል። ታህሳስ 13 ቀን 2013 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በመተከል ጉብኝት ካደረጉ በኋላ በዕለቱ ከሌሊቱ 10 ሰዓት ጀምሮ 207 ሰዎች ያለቁበት ሌላ ጭፍጨፋ መፈጸሙን ተከትሎ አዲስ ግብረ ኃይል እንዲቋቋምም እየተጠየቀ ነው። ከዚህ በኋላ የተለያዩ እርምጃዎች ቢወሰዱም አሁንም ንጹሃን እየተገደሉ ነው። ይህ ድርጊት ዞኑ በጊዜያዊነት በፌዴራል መንግስት ስር የሚሆንበት መንገድ እንዲመከርበት የሚጋብዝ መሆኑንም ነው ኢሰማኮ ባወጣው መግለጫ ያሳወቀው። በቤንሻንጉል ጉሙዝ ክልል በመተከል ዞን በተደጋጋሚ የንጹሃን ህይወት ማለፍና እንዲሁም ደግሞ በየዕለቱ የሚሰማው ሰቆቃ ብዙ ኢትዮጵያውያንን እያነጋገረ እንደሚገኝም ይታወቃል። በቅርብ ጊዜያቶች ብቻ በመቶዎች የሚቆጠሩ ንጹሃን ዜጎች በቤንሻንጉል ጉሙዝ ክልል ውስጥ ህይወታቸውን አጥተዋል። መንግስት በተደጋጋሚ እርምጃ እየወሰድን ነው፣ ንጹሃን ዜጎችን ከሞት እንታደጋለን እያለ መግለጫዎችን ቢሰጥም መሬት ላይ ያለው ነባራዊ ሁኔታ ግን ያ አይደለም። ያ መሆኑ ደግሞ በብዙሃን ኢትዮጵያውያን ዘንድ ጥያቄ እንዲፈጠር አድርጓል። ትናንትና ወደ እናንተ ባደረስነው መረጃ ከጥቃቱ ጀርባ መንግስት አለበት እስከ ማለት የደረሱ ከፍተኛ የመንግስት አመራሮች እንዳሉም ይታወቃል። በመሆኑም መንግስት አሁንም ያለውን ነገር ከግምት ውስጥ አስገብቶ በአካባቢው ላይ ሰላም እንዲወርድና ንጹሃን ዜጎች ደህንነታቸው ተጠብቆ እንዲኖሩ ማድረግ የሚጠበቅበትን ሁሉ በማድረግ ዜጎቹን ሊጠብቅ ይገባል። እንደ እዮሃ መረጃ እኛም የምናስተላልፈው መልእክታችን ነው። ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እንሆ ለሰዓቱ መረጥረጥ አድርገን በዕለቱ የተሰሙ አዳዲስና ወቅታዊ መረጃዎችን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ደግሞ የተለያዩ ትንታኔዎችን ለማድመጥ ካሻው እዮሃ መረጃ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከዛም ውጪ መረጃዎቻችንና ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናል። ኮመንት ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች ድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበርኩኝ።